ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር መረጋጋት ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ወደ እናንተ ማድረሳችሁ በጣም የገረመኝና ብዙ ሰዎችንም ደግሞ ጠይቄ አንብቤ ያገኘሁትን እንዲሁም ደግሞ ከራሴ ልምድ ያገኘሁትን በጣም አስደሳችና እንዲሁም ደግሞ በቀላሉ የሚደረጉ ነገር ግን እናንተን የሚጠቅሟችሁ ነገር በተለይም ደግሞ አንዳንድ ወንድሞቻችን እንዳልከዳት ወይም ደግሞ እንዳልተዋት አስራኝ ያስቀረችበት ምክንያት ወይም ደግሞ እስከ መጨረሻው እስክሞት ድረስ እንዳልፋታት ያደረጉኝ ነገሮች እነዚህ ናቸው ብለው ከልባቸው ከውስጣቸው አውጥተው የነገሩን ነገር እነግራቸዋለሁ። እናንተም እንግዲህ ፍቅረኛ ያላችሁ፣ ባል ያላችሁ እንዲሁም ደግሞ ወደፊት ማግባት ወይም ደግሞ ፍቅረኛ መያዝ የምትፈልጉ ከስር ሀሳባችሁ ልትለግሱ ትችላላችሁ። ወንዶች ምን ስታደርጉ ነው የማይፋቷችሁ? ለመክዳት እንኳን ማስቻል ይቅርና መክዳት የሚለውን ሀሳብ ወደ አይምሯቸው እንዳይመጣ የሚያደርጋቸው ነገር ምንድን ነው የሚለውን ወይም ደግሞ ያጋጠማችሁን ነገር ልትነግሩን ትችላላችሁ። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችሁ ሼር፣ ላይክ አድርጉት ቪዲዮ አሪፍ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ ብዙ ነገሮችን ልናወራ እንችላለን። ነገር ግን የሁሉም ነገር ማጠቃለያ 100% አጠቃለን መናገር የምንችለው ሴት እህቶቻችን ብልጦች ናቸው። ሴት እህቶቻችን ብልጦች ናቸው። ይህን ደግሞ በብዙ ነገር ማወቅ እንችላለን። ለምሳሌ አንድን እህታችን በወንድ ልጅ ደረት ወይም ደግሞ በወንድ ልጅ እግር ተማርኬያለሁ ብላ ራሷን እንግዲህ መጥፎ ነገር ውስጥ አትከትም፣ ወይም ደግሞ እጅግ አፈቀርኩ ወደድኩ ብላ እሪ አትልም። ወንድ በተቃራኒው ደግሞ የእናንተን ሰውነታዊ ነገር አይቶ በጣም እንደሚማረክና አበድኩ፣ ወፈፌ ወንኩ፣ ራሴን ማዘዝ አልቻልኩም እስከሚል ድረስ ብዙ ነገሮችን ልንሰማ እንችላለን። እና በዚህ የእህቶቻችን ብልጥ መሆን እጅግ በጣም የሚደነቅና መቀጠል ያለበት ነገር ነው ብዬ አስባለሁ። ብልጥ መሆን በነገራችን ላይ በወንድና በሴት ፍቅር ውስጥ እጅግ በጣም አስፈላጊ ነገር ነው። ብዙ ሰዎች ብልጠት አይሰራም ፍቅር ውስጥ ሊሉ ይችላሉ። እኔ ግን ልታርሙኝ ትችላላችሁ፣ ብልጠት በጣም አስፈላጊ ነው። የፈለግን ያህል ብንወድ ብንፋቀር በውስጣችን ያ የምናካሄደው ፍቅርና መዋደድ በእውቀት ላይ የተመሰረተ በጥበብ ላይና በብልጠት ላይ የተመሰረተ መሆን አለበት ይመስለኝ። አንድን ሰው እጅግ በጣም ስለወደድ ነው ልናገኘው አንችልም። ልናገኘው የምንችለው በብልጠት ነው ወይም እውቀት ስላለን ነው። አለበለዚያ ግን ዝም ብለን ከመሬት ተነስተን ስለወደድ ነው ያንን ሰው ከሱ ጋር መኖር አንችልም። ስለዚህ ብልጠት መኖር አለበት ብዬ አስባለሁ። ጨዋታው በሌላ አነጋገር ወንድ አዳኝ ነው፣ ሴት ደግሞ ታዳኝ ነች። ይህን ብዙዎቻችን መረዳት አለብን። በተቃራኒው ከሆነ እጅግ በጣም አስቸጋሪ ይሆናል። እስቲ እህቶቻችን እናንተ ራሳችሁን አዳኝ አድርጉት። ወንድን የምታድኑ እንደ ወንድን የምትይዙ ይመስላችኋል? ስላደናችሁት አይሆንም። በተቃራኒ ግን ወንድ ልጅ እናንተ ሲያድናችሁ፣ ሲፈልጋችሁ፣ ሲወዳችሁ በጣም እናንተን ለማግኘት መስዋዕትነት ሲከፍል ያምራል፣ እናንተም ደስ ይላችኋል። ታዳኝ በቀላሉ የሚገኝ ከሆነ ምን ማለት ፈልጌ ነው? እህቶቻችን በቀላሉ ታድናችሁ የምትገኙ ከሆነ ልክ አሁን አንበሳ ዝም ብሎ ሳይሯሯጥ ሳይለፋ ሳይተጋ የሚፈልገውን ምግብ በቀላሉ የሚያገኝ ከሆነ ተኝቶ ነው የሚውለው፣ ነገር ግን መልፋት አለበት። ስለዚህ ታዳኙ በቀላሉ የሚገኝ ከሆነ ጨዋታው ፈረሰ፣ ዳቦ ተቆረሰ እንደሚባለው እርግጠኛ መሆን መቻል አለብን። ስለዚህ ሁሌ መታደን አለባችሁ። ይህንን ስላችሁ ግን በእንደዚህ አይነት ስሜት ውስጥ ቆዩ ለማለት ፈልጌ ሳይሆን መሞከር አለባችሁ። ይህንን ካልኩ በኋላ ማሳወቅ ደግሞ እጅግ በጣም አስፈላጊ ነው። ፍላጎት ቢኖርሽም ጨዋታውን ማስቀጠል ማለት መታደንሽን፣ መፈለግሽን፣ መወደድሽን እስከ መጨረሻው ወደ ሀገር ውስጥም እስክትመለሱ ድረስ በውጭ ያላችሁ ማለት ነው ማስቀጠል፣ ሁሌ ተፈላጊ መሆናችሁን ማወቅ እና ጨዋታውንም ደግሞ እስከ መጨረሻው ማስኬድ። ልክ ፕሪሚየር ሊጋውን በአንድ ዓመት ውስጥ ጨዋታዎች እስከ ሰኔ እንደሚካሄዱት በሙሉ እናንተም እስክትመለሱ ለሁለት ለሶስት ዓመት ይችላል ጨዋታውን ማስኬድ መቻል አለባችሁ። በውስጣችሁ የራሳችሁ የሆነ ኮሚሽን ሊኖራችሁ ይገባል። አለበለዚያ ግን ዝም ብላችሁ መውደድና መፋቀር ብቻ ለውጥ አያመጣም። ይህን ትልቅ መረዳት ያለብን ነገር ነው ብዬ አስባለሁ። ነገር ግን ይህን ሀሳብ ከመንገሬ በፊት ለእህቶች የምናገር የምፈልገው ከመጠን በላይ እነዚህ ነገሮች አሁን ቀጥዬ የምነግራችሁ 9 ነገሮች በተደጋጋሚ ከመጠን በላይ ካደረጋችሁ እጅግ በጣም አስቸጋሪ ይሆናል። በመጠኑ ነው ማድረግ ያለባችሁ። ለምሳሌ ቀጥዬ የምነግራችሁ ስለ አድናቆት አለ፣ ስለ እርዳታ መጠየቅ አለ። አንድ ወንድ በተደጋጋሚ አድናቆት ከሰጠሽው ይደብረውም ይችላል ማለት ነው። እርዳታም ይህን አድርግልን ይህን አድርግልኝ ብለሽ እርዳታ ብትጠይቂው እንዴ እሷ ራሷን መቻል አትችልም ብሎ ሊሸሽ ይችላል። ስለዚህ እነዚህ ነገሮች በብልጠትና አለፍ አለፍ እያላችሁ ነው ማድረግ ያለባችሁ። ልክ ጨው
መጠናጫ ውስጥ እንደምንጨምረው ወጥ ውስጥ እንደምንጨምረው በልክ መሆን መቻል አለበት። ይሄን ተጠቅማችሁ አሁን እኔ የምነግራችሁ 9 ነገሮች ተጠቅማችሁ የማይሳካላችሁ ከሆነ በቀጥታ ነገሩት ያላችሁን ስሜት በቀጥታ ነገራችሁት ወይ ጥሩ መልስ ይሰጣችኋል ወይም ደግሞ አልፈልግም የሚል መልስ ይሰጣችኋል። አልፈልግም ካለ ሌላ ብዙ አማራጭ ወንድ እንዳለ ማወቅ መቻል አለባችሁ። 1001 ወንድ አለ እናንተን የሚፈልጋችሁ እናንተ ጤናና ሰላም እስከሆናችሁ ድረስ። ስትመርጪ ደግሞ ወይም እነዚህ ነገሮች ስትጠቀሚ ምነግራችሁን 9 ነገሮች ሁላችሁም አይደለም መጠቀም ያለባችሁ፣ ነገር ግን ከዚህ ውስጥ የሚሆናችሁን መምረጥ አለባችሁ። ለምን ቢባል የሁሉም የህይወታችን ባህሪ አንድ አይነት አይደለም። የራሳችሁ የሆነ ጸባይ አላችሁ፣ የራሳችሁ ፍላጎት አላችሁ፣ የራሳችሁ ውሳኔ፣ የራሳችሁ ተሞክሮ ስላላችሁ ከዚህ ውስጥ የሚሆናችሁን እየመረጣችሁ እንግዲህ ብልጠታችሁን የበለጠ አጠናክራችሁ ተጠቃሚ መሆን ትችላላችሁ ብዬ አስባለሁ። የመጀመሪያው ፈገግታ ነው። ብዙ ወንዶች የነገሩን ምንድነው እንደውም በራሷ ከምትተማመንና ቆንጆ ከሆነች ሴት ልክ ፈገግታ ያላት ሴት እጅግ በጣም ተማርከናለች ብሎ ተናግሯል። ለምን አገባት ለምን ከሷ ጋር ይሄን ያህል ጊዜ ቆየ ተብሎ በእነሱ ላይ ሳይንቲስቶች በሰሩት ስራ ወይም ደግሞ ምርምር ያረጋግጡልን ነገር እንግዲህ ብዙ ወንዶች ፈገግታ ባላት ሴት እንደተማረኩና አሁንም በፈገግቷ ተማርኮ እንደሚኖር ይናገራሉ። ስለዚህ እህቶቼ በፊት ፈገግ የምትሉ ሳቅ የምትሉ ካላችሁ አሁንም መሳቅ በጣም አስፈልጊ ነው። እስቲ ይሄን ቪዲዮ እየሰማችሁም ሆነ ፈገግ በሉ። በጣም ፈገግታ አስፈልጊ ነገር ነው፣ ከሁሉም ነገር ይበልጣል። ፈገግ ስቲ ወይም ስትስቂ እኔ ደስተኛ ነኝ የሚለው መልእክት ለብዙ ሰዎች ይነግራል። ስለዚህ አንተንም ደስተኛ አረጋሃለሁ ማለት እኮ ነው። ይሄ ብዙ እህቶቻችን ላትረዱ ትችላላችሁ። ፈገግታ ስታሳዩ ወይም ሳቅ ብላችሁ ስታወሩ ምንም ያህል እንኳን በውስጣችሁ የተሸከማችሁት ብዙ ነገር ቢኖርም ነገር ግን ስትከፍተሽ እንኳን ድብሮሽ ሳይሳካልሽ እንኳን ፈገግ ብትይ እኔ ደስተኛ ነኝ አንተንም ደስተኛ አደርጋለሁ የሚል አስተሳሰብ ስለሚሰጥ ወንዶች ደግሞ እጅግ በጣም በዚህ ማረካሉ። ይህን አይነት ስጦታ ማንም አይቀበላለ። የሴትን ፈገግታ አይቶ ይህንን አልቀበልም፣ ፈገግታዋን እያየው መኖር አልፈልግም የሚል ሰው የለም። ማንኛውም ወንድ ይህንን አይገፋም፣ ልግፋም ቢል ችሎ አያደርገውም። ስለዚህ ፈገግ በይ። በስልክም ስታወሪ ብዙዎቻችን በአካል ይመስለናል ፈገግታ፣ ነገር ግን በስልክም ስታወሩ በሚሴጅም ስትጻፉ ፈገግ በሉ። ከርቀትም የአንድ ሰው ሙድ ወይም ስሜት በቀላሉ ማወቅ እንችላለን። ለምሳሌ እናንተ አሁን ላይ እኔ ምን አይነት ስሜት እንዳለኝ በቀላሉ ማወቅ ትችላላችሁ። ስለዚህ ፈገግታ አሪፍ ነገር ነው። ሁለተኛ አንፋታትም አንለያትም እስከ ሞት ድረስ ያሉበት ምክንያት ፍላጎት በማሳየቷ ነው። እዚህ ጋር ጥንቃቄ ያስፈልጋል። ፍላጎት ማለት እንደምትወጁ እንደምታፈቅሪው 24 ሰዓት መንገር በሚሴጅ በስልክ ማለት አይደለም። ፍላጎት ማሳየት ማለት ለመነጋገር ከሱ ጋር ለመወያየት ለመጫወት ፍላጎት ለሱ አሳደርሽ ማለት በጣም ወንድ ልጅ ደስ ይሏል። እህቶቻችን እናንተ ምንድነው የሚሰማችሁ? ለምሳሌ አንድ ወንድ ልጅ ወድሻለሁ አፈቅርሻለሁ ሲልሽ ወይም ደግሞ እንደዚህ መባልን በብዙ ወንዶችም ቢሆን ትፈልጉታላችሁ፣ ደስ ይላችኋል። ወንድ ልጅም ያንን እንደሚፈልገው ማወቅ መቻል አለባችሁ። ሶስተኛ ድጋፍ መጠየቅ ነው። ድጋፍ መጠየቅ ነው። እኔ ከሷ ጋር እንድኖር ያደረገኝ ከሷ ጋር እንድቆይ ያደረገኝ ይላሉ። ይህ ነገር ለእህቶቻችን ምንም ላይመስላችሁ ይችላል፣ ግን ወንድ ውስጥ የተቀበረ ወይም ልብ ውስጥ የተቀመጠ ነገር ምንድን ነው? በተፈጥሯዊ ነገር ወንድ ልጅ የሴት ልጅ ተንከባካቢ አጋዥ መሆኑን ነው። ስለዚህ ድጋፍ ስትጠይቂው ስለምትፈልገኝ ነው ስለምትወደኝ ነው ለካ እኔን እርዳታ የምትጠይቀኝ ብሎ እንዲያስብ ያደርገዋል። አሁን ይህንን አውቀሽ በብልጠት ልታረጊው ትችያለሽ። ለምሳሌ ብዙ ነገሮች ነው ይችላል። በውጭ የምትኖሩ እህቶቻችን እንደዚህ አድርግልኝ እንደዚህ ጠይቅልኝ ብልትሉ ትችላላችሁ፣ ከትንሽ ነገር አንስቶ ማለት ነው። ነገር ግን ድጋፍ በምትጠይቁበት ጊዜ ጥንቃቄ ማድረግ ያስፈልጋል። ለምሳሌ በፍቅር ግንኙነታችሁ የመጀመሪያ ወቅት ላይ ገንዘብ ብትጠይቂ ይህ አደጋ ነው። አንዳንዴ ደግሞ ተለያይታችሁ ያልተጋባችሁና በውጭ የምትኖሩ የወሲብ ግንኙነት የሌላችሁ ቤትሽ መጥቶ የሆነ ነገር እንዲያስተካክልሽ እርዳታ ብትጠይቁ በጣም አደጋ ነው። ብቻችሁን ስለሆናችሁ ወደ አልተፈለገ ነገር ውስጥ ልገቡ ስለምትችሉ፣ ስለዚህ ድጋፍ ስትጠይቂው መጠየቅ ያለብሽን ነገር ግን በደንብ ማወቅ አስፈላጊ ነው። እናቺ ሚስጥር ወሳኝ ነች። አራተኛ ብዙ ወንዶች እንግዲህ እስከ ሞት ድረስ አንፋታትም ያሉት ከምስጋና ጋር የተያያዘ ነገር ብዙ እህቶቻችን ስለሚያደርጉት ነው። ለብዙዎቻችን ምስጋና መስጠት ምናልባት ቀላል ይመስለን ይችላል። ትልቁ በነገራችን ላይ ያው የሰው ልጅ ትልቁ ፍጡር ነው። የፈጣሪ ለፈጣሪ ትልቁ የምንመልሰው ውለታ የምናደርግለት ነገር ምንድን ነው? ምስጋና ነው የምንሰጠው እንጂ ፈጣሪ ሁሉም ነገር እንዳለው ይታወቃል። ሰው ልጅም እርስ በርስ የሚፈልገው ነገር አለ፣ መመሰጋገን ማለት ነው። ስለዚህ አንድ ጥሩ ነገር ካደረገልሽ
ዝም ብለሽ ሲምፕሊ አመሰግናለሁ ቴንክ ዩ ምናምን ማለት አይደለም። እንደውም እንደዛ ስትይ ምስጋና በኪስ ይገባል እንዴ ሊልሽ ይችላል። ምንድነው ማድረግ ያለብሽ ወይ መናገር ያለብሽ? ጥሩ ስራ ነው የሰራው፣ ጥሩ ነገር ነው ያደረከው፣ በእውነት ነው የምልህ አግዘህኛል፣ አንተኮ ባትረዳይ ኖሮ በጣም ይቸገር ነበር፣ እንደዚህ ሆን ነበር ብትዩ አቤት ወንድ ልጅ ውስጥ የሚፈጠረው ነገር። ስለዚህ ብዙ እህቶቻችን በተለይ በትዳር ውስጥ ለብዙ አመታት የቆዩ እህቶች ብልጠታቸው ምንድነው? ለሚያደርገው ነገር ምስጋና ይሰጡታል፣ ወንድ ልጅ ይበረታታል። ከዚህ በተጨማሪ ትልቁ ሚስጥር ከእናንተ ጋር የሚቆዩበት እንግዲህ ጠንካራነት እንዲሰማው ማድረግ ነው። ለምሳሌ በጨለማ ወይ በዝናብ እንዲሸኝሽ ማድረግ። እነዚህ በጣም ቀላል ነገሮች ናቸው። እነዚህን ስላደረገ ወንድ ልጅ የበለጠ ጠንካራነት እንዲሰማው ያደርጋል። አለበለዚያ ወንድምሽ ወይም ደግሞ ሌላ ሰው እንዲሸኝሽ ካደረሽ ወይም እንዲያደርግልሽ ካደረሽ በእኔ አታማመንም ጠንካራ እንዱ እንኳ አታስብም ብሎ ሌላ አማራጭ ሊመለከት ይችላል። ስድስተኛ ቀጥተኛ መሆን። አንዳንዴ ወንድ በቀልድ አይገባውም። ፋራን የሚባለው ወንድ ልጅ ማለት ነው። የሴት ልጅን ያህል የሰውን ስሜት፣ ፍላጎት፣ አነጋገር፣ ቶን፣ የሰውነት ቋንቋ የመረዳት አቅማችን እጅግ በጣም ከእናንተ ያነሰ ነው። እህቶቻችን በዚህ የተካናችሁ ናችሁ፣ ብዙ ነገር ታውቃላችሁ። ለምሳሌ ህፃን ልጅ ሲያለቅስ ለምን እንዳለቀሰውላ የምታውቁ ናችሁ። ነገር ግን ወንድ ልጅ ይህን አይረዳም። ስለዚህ አንዳንዴ በተዘዋዋሪ የነገርሽውን ነገር በሰውነት ቋንቋ፣ በፈገግታሽ፣ በሳቅሽ የነገርሽውን ነገር ካልገባው በቀጥታ መናገር አስፈላጊ ነው። ሲሪየስ የሆነ ነገር ያስፈልጓል። ስለዚህ መናገር ጥሩ ነው። ውስጤን ይረዳል፣ አይምሮን ያነባል ብለሽ ማሰብ የለብሽም። ብልጥ የሆኑ ሰዎች እንደዚህ ያደርጋሉ። በዚህም ምክንያት ወንዶች አይፋታችሁም። ሰባተኛ አለማዋዠቅ ነው ማለት ነው። ትልቁ ነገር አለማዋዠቅ ማለት ከጊዜ ወደ ጊዜ የስሜት መቀያየር፣ ዛሬ ጥሩ ሰው ነሽ፣ ነገ ሌላ መጥፎ ባህሪ ካሳየሽ፣ ከነገ ወዲያ ደግሞ ፍቅር ከሆንሽ፣ ከዛ በኋላ ደግሞ ተሳዳቢ ከሆንሽ፣ እንደዚህ የሚዋዥቅ ነገሮች ብዙ ወንዶችን ግራ የሚያጋባ ነገር ነው። በነገራችን ላይ ተቃራኒ ጾታው ወይም ደግሞ አንቺን የሚፈልግሽ ወንድ ወይም ባልሽ ይህን ነገር አይረዳውም። ስሜትሽ ለምን እንደዚህ እንደሆንሽ ማለት ነው። ለምን ሙድሽ እንደሚቀያየር፣ ስሜትሽ እንደሚቀያየር። ምናልባት አንቺ እኮ ብዙ ነገር ተሸክመሽ ሊሆን ይችላል፣ ብዙ መጥፎ ነገሮች ደርሰውብሽ ሊሆን ይችላል። ግን ሰዎች አያውቁትም። ያን ፈጣሪ ብቻ ነው አንቺ ላይ የደረሰውን ነገር የሚያውቁ። ስለዚህ አለማዋዠቅ ያስፈላጊ ነው። አንድ አይነት ባህሪ ጸባይ ቢኖርሽ ቆንጆ ነው። ስምንተኛ አልፋታትም የሚለው ጓደኛህም አትሆኝ እኮ ነው። ብዙ እህቶቻችን እኔ የሚገርመኝ ነገር ከመላመድ አንጻር በተለይ በርቀት የምትገኙ ጓደኛው ትሆናላችሁ፣ ኖርማል ጓደኛው። ነገር ግን በልብሽ ማስቀመጥ ያለብሽ ያ ወንድ ጓደኛሽ ማድረግ የለብሽም። ወንድ ጓደኛሽ ካረሹ ለምን ያሳድድሻል? ለምን ይፈልግሻል? ምክንያቱም ወንድ ልጅ የወንድ ጓደኛውና የሴት ጓደኛውን ብዙ ይሄን ያህል አይፈልጋቸውም። ተፈላልገው ነው የሚገናኙት። ስለዚህ አንቺ ደግሞ እንዲፈልግሽና እስከ መጨረሻው ከአንቺ ጋር እንዲሆን ከፈለግሽ ጓደኛው መሆን የለብሽም። ስታይው ስትመለከችው ከእሱ ጋር ስታወሪ የምታደርጊያቸው ባህሪዎችሽ በሙላ ፍላጎት ያላት ሴት አይነት መሆን መቻል አለብሽ። በእሱ ላይ ፍላጎት፣ የምን አይነት ፍላጎት? የፍቅርና የትዳር ፍላጎት ያለሽ መሆን መቻል አለበት። የመጨረሻው ደግሞ አይንሽን ተጠቀሚ። አይን ይናገራል። ይህን ስላችሁ አንዷ አቺ ዘፋኛዋ ሃይማኖት እንደምትባለው ዘፋኝ አይናችሁን በጣም በዛ መጠን እንትን ማለት ሳይሆን አይንሽ አመረም አላመረም ትንሽም ሆነ ትልቅም ሆነ ነገር ግን አይን ይናገራል። አይንሽን መጠቀም አለብሽ። አይንሽ ችላ ያለች ሴት አይን ከሆነ ወይም የተለመደ ከሆነ መማረኩን ከአንቺ ጋር መቆየቱን ወይም ደግሞ እንዳልከዳት እንዳልተዋት አስራኝ አቆየችኝ የሚለውን አስተሳሰብ ከአይምሮ እንዲወጣ ያደርጋል። እና እነዚህ ነገሮች በጣም ቀላላቸው፣ ተጠቀሟቸው። እስኪ እህቶቼ ትልቅ መዘንጋት የሌለባችሁ ደግሞ በኬርለስነት ዝም ብላችሁ በመቀመጥ ምንም ባለማድረግ ትዳርም ማዝለቅ አይቻልም። ወንድ ልጅም እንደዛው ማለት ነው። ለአንቺ እንክብካቤ ካልሰጠሽ፣ በየቀኑ ካላፈቀርሽ፣ ካልወደደሽ፣ ብዙ ነገር ካላደረገልሽ ፍቅርሽ እንደሚጎል እንደሚቀንሰው በሙላ ወንድም የሰው ልጅ በመሆኑ እነዚህ ትናንሽ ቴክኒካል ነገሮች በተጠቀሚ ብዙ ነገር ጉልበት አያስፈልግም።